ዝም ብሎ በጭፍን የሚደግፍ ህዝብ ከመሆን የሚጠይቅ ጥያቄ የሚጠይቅ እንደዚህ ሆነ ሲባል ለምን እንደዚህ ሆኖ በዚህ ጋር ሄዶ በዚህ ጋር መጣ ሲባል እንዴት አርጎ ብሎ የሚጠይቅ ኮሚኒቲ ወይም ደግሞ የሚጠይቅ ህብረተሰብ ስንሆን እውነቱንም ውሸቱንም መመዘን እንችላለን። ከዛም ከመመዘንም ደግሞ አልፎ እኛም የምንፈልገው ራሳችንን መጠየቅ እኔ የምፈልገው ማህበረሰብ ምን አይነት ነው? ምን አይነት ማህበረሰብ ውስጥ ነው መኖር የምፈልገው? እንደዚህ አይነት ማህበረሰብ ለመፍጠር ምን እንደማድረግ የምችለው? የሚለውን ራሳችንን መጠየቅ መንግስትንም ብቻ አይደለም። ከዛ ደግሞ መብት የሚጠይቅ አሁንም ነገሮች ተከፍቶ ሳይሆን ይሄ ነገር ትክክል አይደለም በዚህ መሰረት ይሄ ትክክል ሳይሆን ለምንድን ነው የሆነው ብሎ ስንጠይቅ ሞር መንግስትም ለኛ ተጠያቂነት ይኖረዋል መልስ መስጠት ግዴታ ይኖረዋል እኛም ደግሞ ሪስፖንሲቢሊቲያችንን ግዴታችንን እንወጣለን። ሶ አንድ የሆነ ነገር ሶሻል ሚዲያ ላይ ወይም ደግሞ ማህበራዊ ሚዲያ ላይ የሆነ ነገር ሰጻፈ እውነት ነው ማለት አይደለም። የሚጠይቅ ስንጠይቅ ግን ማን ያለ ማን ነገረ የታየው ኬት ነው ያመጣው ብለን ስንጠይቅ እውነትና ውሸቱ መለየት እንችላለንና አሁን ባለንበት ቦታ አሁን ባለንበት ይሄ በጣም ጥሩ ጅምር አለ እዛ መጨረሻው ጋር ለመدرس በጣም ብዙ እውነቶች ያስፈልጋሉ። በእውነትም እናምን ህዝቦች መሆን አለብንና ያንን ለማድረግ ደግሞ መጠየቅ ኮንቲኒውስሊ የሚጠይቅ ሳይቆም የሚጠይቅ ለምንድን ነው ያልከው እንደዚህ ለምንድን ነው እንደዚህ ሆኖ ስንል ለኛም እውቀት ሰጠናል ለዛ ለሚመልስልንም ሰው እንደምናዳምጠው ያቃልና ያ አይ ቲንክ የአንድ ሪስፖንሲቢሊቲን ይመስለኛል አንድ እንደ አንድ ማህበረሰብ Thank you.